ደጓ ባሌ፣ እንስፍስፏ ባሌ፣ ወደ ሰፊዋ ባሌ፣ ሁሉን ቻዩዋ ባሌ፣ ለሟ ባሌ፣ እጅግ በጣም ውቧ ባሌ ባሌ ነው ያለሁት። ባሌ ተፈጥሮ ምንም ነገር ሳትሰስት ሁሉ ነገር ያላትን ሁሉ ከፍታ የሰጠቻት እጅግ በጣም ውብ ባሌ ራሷን ችላ አንድ አካባቢ ሳትሆን አንድ ዞን ሳትሆን ሀገር የሆነች ባሌ፣ ደግ ህዝብ ያላት ባሌ፣ ለም መሬት ያላት ባሌ፣ ሰው ወዳድ ህዝብ ያላት ባሌ። መሬቷ እንደምታዩት ይሄ የስንዴ እርሻ ነው። ባሌ ከምትታወቅባቸው ምርቶች ውስጥ ስንዴ፣ ገብስ፣ ቅመማ ቅመም ይታወቃል። ይሄ ስንዴ አንድ ቦታ ጋር ይመረታል። በዚህ ሰዓት ላይ ሌላ ቦታ ደግሞ እያረሰ ያለበት ሁኔታ ነው ያለው ማለት ነው። ይሄ ማለት እርሻ እየታረሰ በዚህ ሰዓት ላይ አንድ ቦታ ጋር እርሻ ይሰበሰባል፣ አንድ ሌላ ቦታ ጋር ደግሞ ታርሶ ደግሞ ያለው ታጭዶ ደግሞ እየገባ ያለበት ሁኔታ ነው ያለው ማለት ነው። ይሄ ያለው ባሌ ብቻ ነው። ባሌ ለዘመናት የተገፋች አካባቢ ናት። ባሌ ብቻዋን ዛሬ ባሌ ላይ እየተንቀሳቀስኩ የተሰማኝ ስሜት እጅግ በጣም ከባድ ቁጭት ነው ማለት ነው። ባሌ ተገፍታለች። ለዘመናት ያላት ይሄ ሁሉ ተፈጥሮ ሀብት እንዳይታይ ተዘግቶባት የነበረች አካባቢ ናት። ነገር ግን ዛሬ ባሌ በር ከፍታለች። በሯ ተከፍቷል። ቀን ወጥቶላታል። ዛሬ እንግዲህ በጣም ከምትገምቱት በላይ እየተካሰች ትገኛለች ማለት ነው። በጣም ያዘንኩት ባሌ የያዘችው ሀብት ኢትዮጵያን ማንሳት የሚችል ሀብት ነው። ባሌ ሁሉም የአየር ንብረት ያለበት፣ ባሌ አንድ ሰማይ ስር ሁሉም ሲዝን ያለበት በጣም በጣም የሚገርም የምድረ ገነት የምትባል ምድራዊ ገነት፣ ፏፏቴ፣ ውሃ፣ ወንዝ የሌለ ነገር የለም ባሌ። ምግብ፣ እህል፣ መሬቷ በጣም የሚገርም ነው ማለት ነው። እጅግ በጣም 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 የምታምር እንግዲህ ሂዱ ሂዱ ማትለዋ ባሌ፣ ሰው የምትወደዋ ባሌ። በጣም እኔ ኢትዮጵያ ውስጥ በጣም ብዙ ቦታ ተዘዋውሬያለሁ። በጣም ብዙ ቦታ ለማየት ሞክሬያለሁ፣ አይቻለሁ። ይሄ ሁሉን ነገር በአንድ ሰማይ ስር ያለበት አካባቢ ባሌ ብቻ ነው ያየሁት። እጅግ በጣም ገርሞኛል። የባሌ ህዝብ በመገፋት ውስጥ እናንተ ግን ተፈጥሮን አልገፋችሁ። ለዘመናት ተፈጥሯችሁ በር ተዘግቶባችሁ እናንተ ግን እነዚህ ባሌ የያዘቻቸው ድንቅ እንስሳቶች ጠብቃችሁ ጫካውን መሬቱን ሸንሽናችሁ መጠቀም መቀራመት እየቻላችሁ ነገር ግን ተፈጥሮን ጠብቃችሁ በማቆየታችሁ ምስጋና ይገባችኋል፣ ክብር ይገባችኋል። እጅግ በጣም በጣም የምትገርሙ ማህበረሰቦች ናችሁ። በእርግጠኝነት ከዚህ በኋላ የእናንተ ጊዜ መጥቷል። ባሌ የምትካስበት ቀን መጥቷል። ባሌ የተዘጋባት እነዛ ትላልቅ ቁልፎች ሁሉ የሚከፈቱባት ጊዜ መጥቷል። እጅግ በጣም በጣም ነው የምወዳችሁ። በጣም